በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በማህበረ ተዋህዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2011 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁ ዘመነ ትንሣኤ የተሰኘው ተከታታይ መንፈሳዊ ጭውውታችን ነው። ዘመነ ትንሣኤ መንፈሳዊ ጭውውት ክፍል 7 እነሆ። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ፣ ተዋንያን ፍቅረ ስላሴ እንደ ዳዊት፣ ስዩም እንዳቶ አማረ፣ ዘውድነሽ እንደናት አገረደች፣ ታየች እንደ ሜላት፣ ወይንሸት እንደ ወይዘሮ የሺ፣ እልፍነሽ እንደ ፀሐይ ናቸው። ዘመነ ትንሣኤ መንፈሳዊ ጭውውት ክፍል 7 እነሆ። ዘመነ ትንሣኤ ተመስገን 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 አምላኬ፣ እግዚአብሔር ይመስገን። ለዚህ ልዩ ቀን ያበቃ ቀን አምላክ እስራኤል ክብር ላንተ ይሁን። ነይ እስኪ የኔ ልጅ ሜላትዬ፣ በይ ከያዝነው ቡራኬ ለሁሉም እንዲዳረስ በትንሽ በትንሹ ቆራርሰሽ አከፋፍሊያቸው። እሺ እማዬ፣ ግን እኮ አንድ ጊዜ አልችለውም። ወንድሜና ይህንን ግማሹን ያዝ። እሺ እህቴ፣ ችግር የለውም አምጪ። ጎሽ ልጆች አምጡት፣ በረከት ስጡኝ። በሉ በዚህ በኩል ያሉትንም አዳርሷቸው። ፀሐይም በዛ ወዲያ እያሳዘች ነበር። መጣሽ እንዴ የሽዬ? ጎበዝ በሉ ልጆቼ፣ ጨርሳችሁ ነው? አማረም ገና ጸሎት ላይ ነው። እስከዛ አብራችሁ ትጨርሳላችሁ። ተመስገን አምላኬ ተመስገን። ልጆች ኑ ቁጭ በሉ እስኪ። ዛሬ የቤተ ክርስቲያን ልደት ይባላል፣ ልዩ በዓል ነው። እንዲህ አባዬ፣ ቤተ ክርስቲያን ተወልዳ ነው ልደት የምታከብረው? አዎ ልጄ። ቆይ ከመጀመሪያው እንጀምርና እንማማርበት። ዛሬ እንደሚታወቀው ባለ መንፈስ ቅዱስ ወይንም ጳራቅሊጦስ በመባል ቤተ ክርስቲያን በልዩ ሁኔታ ታከብሯለች። ምንም እንኳን የዕለታትና የዘመናት ሁሉ ባለቤት እርሱ እግዚአብሔር ቢሆንም በእኛ በክርስቲያኖች ዘንድ ነገር ሁሉ በስርዓት ይሁን ብሎ ሐዋርያው እንዳስተማረን በቤተ ክርስቲያናችን የበዓላት ስርዓት መሰረት ከትንሣኤ በኋላ 50ኛው ቀን በዓለ ጰራቅሊጦስ፣ በዓለ 50 በዓለ ጰራቅሊጦስ ወይንም ደግሞ የቤተ ክርስቲያን የልደት ቀን በመባል ይታወቃል ወይንም ይከበራል ማለት ነው። በግሪክ ቋንቋ ጰራቅሊጦስ ማለት አጽናኝ ማለት ነው። አዎ፣ መንፈስ ቅዱስ ከቅድስት ሥላሴ አንዱ ሲሆን ከአብ የሰረጸ ከአብና ከወልድ ጋር በመለኮት በስልጣን በአገዛዝ በመሳሰሉት እኩል ወይንም አንድ ነው። እንደ እግዚአብሔር አብና እንደ እግዚአብሔር ወልድ ወይንም እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስን በራሱ የተለየ
አካልና ግብር አለው። ዮሐንስ ወንጌል ምዕራፍ 15 ከቁጥር 26 መንፈስ ቅዱስም ከዘመናት አስቀድሞ ከአብና ከወልድ ጋር ዓለማችን የፈጠረ ነው። ቅዱስ ዳዊትም በመዝሙሩ 32 ከቁጥር 6 ላይ በእግዚአብሔር ቃል ሰማዮች ጸኑ ሰራዊቶቻቸውም ሁሉ በአፍ እስትንፋስም ሲል ተናግሯል። በትክክል መንፈስ ቅዱስ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ምድር የመጣበትን ዓላማ አበክሮ የሚገልጽና ጌታችንም ወደ ቀደመ ክብሩ በመስጋናና በእልልታ ካረገ በኋላ በአስረኛው ቀን ለሐዋርያት ጸጋውን በማፍሰስ የተገለጸ የቤተ ክርስቲያን ጠባቂና መሪዋ በእግዚአብሔር ልጅ ያመኑትንና በስሙ የተጠሩትን ክርስቲያኖች የሚያጽናና በሃይማኖት በምግባርና በተጋድሎ የሚያጸና ጥበብንና ማስተዋልንም የሚያድል ነው። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 2 ክርስቲያኖች ከጌታ የተማሩትን መልካም የሆነውን የጽድቅ ሥራ እንዲሰሩ ዘወትር በልቦናቸው አድሮ የሚያሳስብ እርሱ መንፈስ ቅዱስ ነው። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል። የዮሐንስ ወንጌል ምዕራፍ 14 ቁጥር 26 በማለት ሐዋርያት ክርስቲያኖችን በሚሰሩት ሥራ ሁሉ መንፈስ ቅዱስ እንደማይለያቸው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ አስተምሯቸዋል። ወበዞች እግዚአብሔር አምላክ ጸጋውን ያብዛላችሁ። መንፈስ ቅዱስ በእምነት ጸንተው በጸሎት ለሚተጉ ክርስቲያኖች ሁሉ የሚሰጥ ሀብት ነው። በተለይም በአንድ ልብ ሆኖ በህብረት በሚደረግ ጸሎት ምልጫና ጉባኤ መንፈስ ቅዱስ በቶሎ ይሰጣል ወይንም ይወርዳል ይገኛል ማለት ነው። ለሁሉም እንደ ችሎታውና እንደ አቅሙ ጸጋንና ስጦታን ያድላል። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጠቀው ለነፋስ ከሰማይ ድምጽ መጣ። ተቀምጠው የነበሩበትን ቤት ሁሉ ሞላ። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደ ሰጣቸው በሌላ ልሳኖች ይናገሩ ጀመር። የሐዋርያት ሥራ ምዕራፍ 2 ቁጥር 1 እስከ 4 እግዚአብሔር ጸጋውን ብዝት ያድርግላችሁ። በእውነት ደስ የሚል ትምህርት ነው። አሜን። እኔ ልጅ በሉ ተከታተሉ። መንፈስ ቅዱስም የሚሰጠው ሰዎች መንፈሳዊ ሥራ እንዲሰሩና ሌሎችን ወደ እግዚአብሔር እንዲስቡ እነሱን በረከት እንዲቀበሉ ነው። ይህም የመንፈስ ቅዱስ ስጦታ ልዩ ልዩ እንደሆነ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎችን በጻፈው መልእክቱ ላይ እንዲህ በማለት ዘርዝሯቸዋል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታ ግን አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። አዎ፣ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ
የፈው ስጦታ ለአንዱም ታምራትን ማድረግ ለአንዱም ትንቢትን መናገር ለአንዱም መናፍስትን መለየት ለአንዱም በልዩ አይነት ልሳን መናገር ለአንዱም በልሳኖች የተነገረው መተርጎም ይሰጠዋል። ይህ ሁሉ ግን ያንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 11። እዚህ ላይ በተለይ በልሳን የመናገር ስጦታ ሲባል ምን ማለት እንደሆነ መረዳት ያስፈልጋል። ልሳን ማለት በአንደበት የሚነገር ትርጉሙንም ቋንቋውንም ሲናገሩ የቋንቋው ተናጋሪ የሆኑ ሰዎች ሁሉ የሚረዱት የሰው ልጅ ልሳን ወይንም ቋንቋ ነው። አንዳንዶች የተለየ በዚህ ዓለም ያሉ ሰዎች የማይረዱትን ነገር እንደሚያወጡት ያለ ድምፅ እንዳልሆነ መረዳት ይገባል። አዎ፣ በዚህም የታለሉ እህቶችና ወንድሞች አሉና ሐዋርያት በልሳን በተናገሩ ጊዜ በዙሪያቸው የነበሩ ከተለያዩ ሀገር የመጡ ሰዎች የእነሱን ሀገር ልሳን ወይም ቋንቋ ሲናገሩ ሰምተውም ተገረሙ ነው የሚለው ቅዱስ ሉቃስ የሐዋርያት ሥራ ምዕራፍ 2 ከቁጥር 5 እስከ 13። ለሐዋርያት መንፈስ ቅዱስ የወረደበት ዋነኛው ምክንያት ሐዋርያት ዓለምን ዞረው አሕዛብን ሁሉ በየቋንቋቸው በማስተማር የክርስቶስን መንግስት ተካፋይ እንዲሆኑ እድል ፋንታ እንዲኖራቸው ለማድረግ ነው። በትክክል። እግዚአብሔር ቃለ ሕይወትን ያሰማል። ሌላው በእምነትና በጽናት ተስፋ ለሚያደርጉት ሁሉ ሳይሳሳ በልግስና የሚሰጥ ቸር አምላክ መሆኑን ሲያስተምረን ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 34 ላይ እግዚአብሔር መንፈሱን ሰፍሮ አይሰጥምና ተብሎ እንደ ተጠቀሰው በተጨማሪም ኢየሱስ ክርስቶስ ለሐዋርያቱ ወላጆች እንደሌላቸው ልጆች አልተዋችሁም የዮሐንስ ወንጌል ምዕራፍ 14 ቁጥር 18 ያለውን ቃል ይፈጽም ዘንድ ነው። እንግዲህ መንፈስ ቅዱስ በሐዋርያት ላይ ወረደ ሲባል ጌታችን ኢየሱስ ክርስቶስ በአካለ ሥጋ ለብሶ እንደ ተገለጸ ያለ አገላለጽ ሳይሆን ጸጋውን አደላቸው ማለት ነው። እግዚአብሔር ወልድ ከቅድስት ድንግል ማርያም ከሥጋዋ ሥጋን ከደሟ ደምን ከነፍሷ ነፍስ ነስቶ ሰው ሆኖ እግዚአብሔርን አሳይቶናል፣ አይተነዋል። ለዚህም እኔን ያየ አብን አይቷል ዮሐንስ 14 ቁጥር 8 ብሎ በቅዱስ ቃሉ በሕገ ወንጌሉ አስተምሮናል። መንፈስ ቅዱስ ግን የማይታይ እውነት መንፈስ ነው። የሚታየው ወይንም ደግሞ የሚገለጸው በሚያሰራው በጎ ሥራ ነው። ዘወትር በምንሰራው የጽድቅ ሥራ ወይንም በደልና ኃጢአትን በሠራን ጊዜም በውስጣችን ሆኖ ሲወቅሰን መንፈስ ቅዱስ ከእኛ ጋር እንዳለ እናውቃለን። እኔም አብን እለምናለሁ ለዘለዓለም ከእናንተ ጋር እንዲሆን ሌላ አጽናኝ ይሰጣችኋል፣ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ዮሐንስ 14 ቁጥር 15 እስከ 17። በእውነት እግዚአብሔር ጸጋውን ያብዛላችሁ። በእውነት ልዩ ቀን ነው። አሜን ልጄ። በመሆኑም መንፈስ ቅዱስ ክርስቲያኖች በድፍረት የኢየሱስ ክርስቶስ ጌትነት እንዲመሰክሩ የሚያደርግ ነው። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 3 የኢየሱስ ክርስቶስን ጌትነት መመስከር ሲባልም በዘመናችን እንደምንሰማው እንደምናየውም በብዙ ክደት ውስጥ ሆኖ ኢየሱስ ጌታ ነው ማለት ብቻ አይደለም። የእርሱን አምላክነት በማመን ጌትነቱን አምላካዊ የሆነ እርሱ ራሱ ምልጃ ተቀባይ እንጂ አማራጅ እንዳልሆነም በማመን መሆን መረዳትም ያስፈልጋል።
በዘመናችን እንደምንሰማው እንደምናየውም በብዙ ክደት ውስጥ ሆኖ ኢየሱስ ጌታ ነው ማለት ብቻ አይደለም። የእርሱን አምላክነት በማመን ጌትነቱን አምላካው የሆነ እርሱ ራሱ ምልጃ ተቀባይ እንጂ አማላጅ እንዳልሆነም በማመን መሆን መረዳትም ያስፈልጋል። እጄጻይ በይ እንግዲህ አንቺም የምታውቂውን አካፍሊ። እሺ ከተፈቀደልኝማ በደስታ አካፈላለሁ። መንፈስ ቅዱስን የተቀበልን ክርስቲያኖችም ዘወትር በተሰጠን ጸጋና ችሎታ ቤተ ክርስቲያንን ሌሎች ወንድሞችና እህቶችን ሀዙናንን ማገልገል በአጠቃላይ የመንፈስ ቅዱስ ፍሬ ተብለው በቅዱስ ጳውሎስ የተማርነውን ለመፈጸም መትጋት ይኖርብናል። እነዚህ የመንፈስ ፍሬዎች የተባሉትም ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ናቸው። ወደ ገላትያ ሰዎች ምዕራፍ 5 ከቁጥር 22 እስከ 23 መንፈስ ቅዱስን የተቀበልን ሲባል በስርዓተ ቤተ ክርስቲያን በ40ና በ80 ቀን በጥምቀት የተቀበልነው ነገር ግን በውስጣችን ተዳፍኖ ያለውን መንፈስ በበጎና በጽድቅ ስራ መቀስቀስ ማለት ነው። ጎበዝ የኔ ልጅ፣ እንግዲህ አንዳንድ የዋሃን እንደሚሉት አዲስ መንፈስ እስኪወርድልን እንደ ሐዋርያት በአንድ ቦታ ተሰብስበን በዘክተን እንቀመጥ ማለት እንዳልሆነ ልናውቅ ያስፈልጋል። እርሱም የሚያረጋጋና የሚያስደስት እንጂ የሚያስገዝፍና የሚያስጮህ እንዳልሆነ ማስተዋል ይገባናል። በትክክል። ነገር ግን መንፈስ ቅዱስ ሥራውን በእኛ ላይ እንዲሰራ በሃይማኖት ጽንትን ራሳችንን ከክፉ ነገር በማቀብ እንድንኖር ያሻል። ያዕቆብ ወንድም ይሁዳም በመልእክቱ እንዲህ እንድናደርግ ነው የሚያሳስበን። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰች ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። ይሁዳ ምዕራፍ 1 ቁጥር 20 በቤተ ክርስቲያናችን ትምህርት መሰረት መንፈስ ቅዱስ የሚወርደው ወይንም የሚወረደው በተለያዩ ምሳሌዎች ነው። በሰው ተመስሎ የተገለጸበት ጊዜ አለ። ዘፍጥረት 18 ቁጥር 1 ላይ በእርግብ ተመስሎ የወረደበትም ጊዜ አለ። የማቴዎስ ወንጌል ምዕራፍ 3 ቁጥር 16 በእሳት የተመሰለበት ጊዜ አለ። የሐዋርያት ሥራ ምዕራፍ 2 ቁጥር 3 የማቴዎስ ወንጌል ምዕራፍ 3 ቁጥር 16 ስለሆነም በዘመናችን ብዙ የሐሰት ትምህርት የሞላበት በተለይም መንፈስ ቅዱስ ወረደልኝ፣ ይወርድልሃል፣ ይወርድልሻል በሚል ማጭበርበርና ማደናገር ብዙዎች ከእውነት የተለዩበት በሐሰት መንፈስ የተወሰዱበት በመሆኑ እውነተኛውን መንፈስ ከሐሰተኛው መንፈስ ለይተን እንድናውቅ ያስፈልጋል። በመጨረሻም ሐዋርያው ቅዱስ ጳውሎስ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን ብሎ በሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 14 ላይ አንድ እንሆን ዘንድ በኃይሉ እንዲያበረታን እንደጸለየልን እውነትን አውቀንና ተረድተን ቅድስት ቤተ ክርስቲያናችን ያስተማረችንና የምታስተምረንን ተገንዝበን እንድንኖር እርሱ መንፈስ ቅዱስ ይርዳን። በእውነት ለሁላችሁም እግዚአብሔር አምላክ ጸጋውን ያብዛላችሁ። ቃል ሕይወትን ያሰማልን። በሉ ተነሱ እንሂድ። እኔም እንግዳ አለብኝ ዛሬ። እማዬ ለምንድን ነው የምንቆየው? እንሂድ እንጂ። እሺ ልጄ፣ ግን ባለፈው ስለ አባቴ ንገሪኝ ብለሽ ነበር አይደል? እሱን ዛሬ ልነግርሽ ስለፈለኩ ነው። እሺ እሺ እማዬ፣ በይ ንገሪልኝ እስኪ። እሺ እንግዲህ ታሪኩን አጠር አድርጌ ነው የምነግርሽ። በጥሞና አዳምጠሽ ውሳኔሽን
አንቺ ተወስኛለሽ ልጄ። እሺ ማዬ፣ አባትሽና እኔ በፍቅር ተገናኝተን ተግባብተን በቤተ ክርስቲያን ስርዓት በተክሊል ነው ጋብቻችንን የፈጸምነው። እንደምታዩ እኔም እሱም ስራ ያለን ብንሆንም በቃይ ማለት ግን አልቻልንም ነበር። በመሆኑም ከሚሰራው ስራ በተጨማሪ እንጆይ ውስጥ መስራት ጀመረ። እናም ከቀን ወደ ቀን እየተቀየረ ቃል ኪዳኑንም እየረሳ መጣ። በዛ መካከል አንቺም ተረገዝሽና ተወለድሽ። እሱ ግን አንድ ጊዜ ልብ ወደ ውጭ ወጥቶ ስለነበር አንቺንም ባስታቅፈውም ሊመለስ አልቻለም። ወይኔ እንዴት ያሳዝናል። ከዛስ? ከዛማ ጭራሽ ባስ ብሎ አዲስ ዘመን አመጣሽ የድርጅት እምነት ተከትሎ ጥሎኝ አሜሪካ ገባልኝና ቁጭ አለ። እናም ልጄን ወስዳታለሁ እያለ ስለነበር አንቺም ነፍስ ሳታውቂ ብዬ የከለከልኩት እኔ ነኝ። አሁን አንቺም ልጄ ሃይማኖትን እንድታውቂ የምችለውን አድርጋለሁ። አባትሽም እንዳይበክልሽ ብዬ ከአንቺ አርቄዋለሁ። ካሁን በኋላ ግን ማግኘትም ማውራትም ትቻለሽ። ግን አንድ አደራ የምልሽ ነገር ቢኖር ሃይማኖትሽን ነው ልጄ። እንደው በተሰቀለው እየሻለሁ የእድሜ ልክ ልፋቴን ውሃ እንዳትቸልችበት ተጠንቀቂ። እረ በስመ አብ እማዬ፣ እኔ እንደውም ለሃይማኖቱ ያልሆነ አባትና ለቃል ኪዳኑ ያልታመነ አባት አልፈልግም። እግዚአብሔር አንቺን ረጅም እድሜና ጤና ያድልልኝ ብቻ። አሜን። የኔ ልጅ አንቺ ከበረታሽልኝ ለእኔ በቂ ነው። አምላኬንም የምለምነው ይህንን ብቻ ነው ልጄ። ውድ ክብራን አድማጮቻችን፣ እስካሁን ስትከታተሉት የነበረው በማህበረ ተዋህዶ ዘኦርቶዶክስ የኪነ ጥበብ ክፍል እየተዘጋጁ ወደ እናንተ የሚቀርብላችሁን ዘመነ ትንሣኤ የተሰኘውን ተከታታይ መንፈሳዊ ጭውውታችን ክፍል 7 ነበር። በቀጣይ ክፍል 8 እስከምንገናኝ ቸር ሰንብቱልን እያልን ውድ ጊዜና ሰዓታችሁን መስዋዕት አድርጋችሁ ስትከታተሉን ስለቆያችሁ በልዑል አምላካችን ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።